Mais c'est le bas et bête. كوساي زوري قاي من المادر تفشل عمل تسليم مسلوشة لا كافيلا كنا بسيتي يولج بالبيتو عمارين يتهور عليك سواتر دهالج زي بسكان تقهون شي شاو بكا
እና ክብራን መንገደኞቻችን ከብራራ ክፍል ካፒቴን አራያ ሙርጌታ ነኝ። በመጀመሪያ ብራራው 30 ደቂቃ በመዝግየቱ ምክንያት ይቅርታን ጠይቃለን። ከጥቂት ደቂቃ በኋላ ጉዟችን የምንጀምር መሆኑን እናሳውቃለን። አመሰግናለን። Oh, you're from Ethiopia. So, how can I help you? No, English. Ethiopia, amarenya bicha. Min, silesh. Sinesh, amarek, echla. ስደተኛ ነኝ። ቋንቋ አልችልም። ስራ ፈልጌ ነው ካንቺ ጋር የመጣው። አጋጣሚ ብዙ ሴቶች እንደማገኝ ታውቂያለሽ። ያጋጥማል። እና ምን እንደዚህ የሚያስቀባ ነገር አለ? ሌላ መልስ የለኝም። ምን ያጋጣሚ የደበኩትም ይሄና ብጥርጣሬና ጭቅጭቅ ሽፋንቺ። እሺ፣ ሌላው ቢቀጥ ፍለሳል ነበር። ስታ ከዚህ በላይ ላስረዳሽ አልችልም እኮ። ከዚህ ውጪ የምትነግረኝ እውነት ስለሌለ እኮ ነው። ከመሆን ትዝታ ሲሞቀኝ ኮቴ ነው። በዚህ ገብቶ በዚህ ወጥቶ ብዬ መጠበቅ የለብኝም። ለምን ታስጨንቅኛለሽ? ለምን ማትነግረኝ? ለምን ነው ማታስረዳኝ? መናገር ደከመ? ምን ያህል ያስጨነቅሽኝ እንደሆነ ይገባሻል? ደግሞ ምን አድርጌ ነው ያስጨነቅኩ? አየር እያለ አየር አሳጣሽኝ እኮ። ለምን ለቀቅ አታደርገኝ? ወዴት እንድትሄድ? ማን ጋር እንድትሄድ ነው ለቀቅ ማድረግ? እኔ ምን ልሽሮብ? እና ምን ልደርሰሻል? በቃ አሷንም ጠብቁ። ካረባከሽ ተተኩሻ በቃ ንግስና ነች። አንድ ወስተስ ነች። የውሸት ተጋብተን በአመት 13 ነጻት ጌታ ታመጣልኝ ያለች። እኔ ደግሞ የኮንዶሚኒየም ኩፍን ሰጣታለሁ። በቃ የኔ ጌታ በአመት 13 ግቻይና ዱባይ ሆንኩ። እዛ ቆም እማልልበት። አረባከሽ የፉገራ ግብተሽ 13 ጊዜ ልትሄጂ ነው? እና ግን እንዴት ሆነሽ? ምስኪን ናቷን ይዤ ልበል? እንዴት ምስኪን መሰሉ? እሱ አንድ ቀን ስራ ካቆመች አከተመ። በነገራችን ፊርማውን ተፈራርሞ ጨርሰ። እኔ ግን አላመኳትም። ይወሽል ትገባ ህገወጥ። በዚህ ስቴፕር ምን አስን ነው ማጣበቅን? ምን እንዳደረክሽኝ አላውቅም። ዛሬ እንግራኝ ብሩም ደሞ ተወልደብኝ ስለና ተነግረሽልኝ ደሞ ምን ብላሽ ደረሽ? አሁን ምን ተታቁት ይሰጣ ደው ይነግርሻለሁ። ግሩሜ አስተምሽ ቻይኔ ቆንጆ ሲክሪ ለምን ለቀቀ ታረጋው? ማን ነው እሱ?
ባሩ ቢሰማታ ለማንም ደግ ካልፈለጋት በግድ ሙጭጭ ማሰለ እንዴ? ጋነንቶች አንዳች ነገር ይዱለቱልኝ። ሃይ ሰዲ አንተ ሰዲ እንዴ አስተማም እንዴ አንተ ፍንካሽ ከብ ተራይ አንተ ደግሞ በር ይመስል ካላንኳኩ በስተቀራ ተማም ማለት ነው። አልሰማም ፍንካሽ ከብ እና ቁጭ ላስቸኳይ ስራ ፈልጌ ቀስ ቀስ ወንበር ጫፋ ላይ ቁጭ መቼም እዚህ ቤት ያው እርጋጣለ በቃ ስትራገጥ ወንበሬን ሁሉ አደቀቃችሁ ታደል? አሁንማ ደንበኞችን ጎማ ላይ ማስቀመጥ ነው ይቀራል። እንምልት እዲ አበጋሽ ከቢ ያ ቡቃፍየልና ሮቤል ሰሞኑን ምንድነው የማይባቸው ነገር? ቡቃፍየል ማነው ቡቃፍየል እንዴ? ያ ሳሚ ነው ሌላ ማንና ምን አየባቸው ሁኔታቸው አላማ ሮቤልም ስራ ሊለቅ አስቧል ይባላል። እ? እ አትበለኝ። ምን ይላል? እ ስትለኝ እንዴት ርር እንደምል ታውቃለህ? እንምልህ ቴዲ አቤ ጋሽ ከቢ እና እንደው ምንም ነገር አልሰማሁም ነው የምትለኝ? ኧረ እኔንም አልሰማሁም ጋሽ ከቢ። ወይ ጉድ እኔ እኮ የገረመኝ እዚህ መስሪያ ቤት ውስጥ በየቀኑ የሥራ መዝርዝር ማዘጋጀት አለብኝ ማለት ነው እንዴ? ተዘጋጅቷል እኮ። እኮ አታነብማ? እሱ ላይ በወጉ ተከትቧል። አዎ ነጥብ 5 እዝባር 2 ላይ ለድርጅቱ የሚያስፈልጉ መረጃዎችን መቃረምና ለሥራ አስኪያጁ ማሳወቅ የሚል የለም ይላል። ታዲያ ለምንድን ነው የሰማሁን ማትነግ? ትንሽ ላረጋግጥ ብዬ እኮ ነው። እንዴት አይነት ነገር ነው እናንተዬ? ኧረ ተው አንተ ልጅ ከቀልብ ከልብ ሁን። እህ ጋሽ ከቢ በልቶ አንተስ ወደ አይደለም ፈይዘ እኔማ ያለ ፍላፊ ሳሚ ለሮቤ በህጋዊ አግባትና በዛው እልም ብለህ ጥፋ ብሎ ሲናገር ሰምቼ እኮ ነው ላጣራ የጠራው። ሂድ ምን ይላል ይሄ? ለጊዜው ይለን በተዛዝ እናስመጣለን። ታዲያ ስልካችን ውስጥ ሄደው ይልጠይ ኦኬ ካሲ መጣ አደውላችሁ አስተውሱ። ፋሽ
ይሄኛው ቢያሲርብኝ አይቆጨኝም። በሰበብ ባስባቡ ደህና አድርጌ ደሞዙን ከርክሜል። አይ ሩቤ አይ ሩቤ ጨዋ መስለህ ልትጫወትብኝ ግን አኮ ይሄ ጥርግ ብሎ ጦሴን ይዞ ይሄድ እንኳን ከኔ ቤት ከሀገር ጥሩ ሊሄዳ ነው። አይ መቻጣውት አይ እንዴሽ ሀ አይ የጠራኝ መስለኝ። አሃ ባልጠሩ ጊዜ ተሰማለ ማለት ነው? አረ አይደለም ሻይ ልጠጣለሁ። እ በቃ ተውት ጋሽ። እ አልክ ጋሽ። እ እ አንቺ አጋባብኝ ይሉታ። እ አልኩ እንዴ ይሉታ ምን ይሄ? እንታይን ሰላም ወክሽ ማን ነው እንጂ ይወልጅ አንቺ ደግሞ አሰብኩኝ እቺ ወንድ ሆኖ ወንድ አይደለ እንዴ? ታዲያ ደሞ እኮ ቆንጆ ለግላጋ ነው ምን ይወጣለት? ጥሎብኝ መልከኛ ወንድ አልወጥ ዳሁን በጣም ነው የሚያስጠላኝ። ሲታይ ነው ምን ይመስለው ደሞ ነው እንዴ ታውቂ? ትፈሽዋይ ነው ብሎ እጭ ደሃል። አረ ወይ እንዴ እንግዲህ በምን አቀርለው? ዳዋ ሆስፒታል ዶክተር ዳዊት ዳ ስፔሻሊ ማኔጂንግ ዳይሬክተር እኔ አላምንም